السلام عليكم ورحمة الله وبركاته. تكبرات شو نايتو دارات شو يه هرمي دارات سبوق بالو دارات هنا شو برنامج شنو متكاتلون لو بيلا شو بتيا لهم دارات شا سلام تاچن درس هاتشو يه كجمعة كجمعة برنامج شنو كجمعة كجمعة برنامج شن بيجي سامنتو زو ترلته جمعة ودنان تي مدرس باعروس النبى بهرم ريالو سلام أي مرجع شن ودنان تي منارس بتهليو برنامج شنو زارم من تلمدو كعروس النك بهرم ريالو يطلع يوم مرجع شن أت أنا كرن ودنان تل نارس إذا متنال أوراق شنو تكويو جاب بزناشو أبراشون كيوم. إما جمرة قداشين ميخونون قدي إيتوب أسلمنا قداش تكلم مكربيت بريزيدنت قرآن بمز تماز نوال اللي ميخونون قدي بأفرنا بسومالي ويم إيسا مكاكل تدك إذا ويميتا قلو وغن وچو دا سلام ديمات ونو قرآن إذا ويه تماس أنو تي توبيا سلمنا قدوش تقلائم مكربيت بالا بيت نتس بسو مالي نابا فرق للوش مكاكلي تفتر على مقباباتو تشي لمفتاتي تزقاجي يرك أسلام كونفرنس يمجم روزو رويييت إكا تازت أيو لتشاسرا سدستان متلدت بشراتنا الدس خوطيل تكايدوا نبديه بويتو مدك علي علي مقلج آي ستو تي توبيا سلمنا قدوش تقلائم مكربيت بريزيدنت شي حاجي إبراهيم توفا بأفرنا بسو مالي مكاكل تدك إزاوي ميتاقل وغنوش ودى سلام انديمتو قرآن إزاو تماد نوحشوال زوي ثلاي تساتفو تساتفوش بزات سباح سيهونو كولتهم بكولي التوت آتو مالتنو تنزي مكاكل خامسوش بولتو وندم هزبوش مكاكل إرك لمورد كوميتي بمهون تمرتوال انجريك جيتو أسلم ناقودوش تقلي مكربيت كزبافيت بولتهم كلروش بمامرات كتللك أمراروش كولتو كلروش كفتنيا أمراروش كارويت كارغو بخالانو يه شراتونو ويجيت كولتهم كتوت آتو يمحبرسب كفلوش قار يترقو بزيرك سلام كونفرنس كولت وندم هزبوش يتوكلو انجدي وغازوش علماوش يهاجر شماغلوش سلطانوش ناثواك إسهوش يتغنيو سيهون بمج أرشام بالا سباتنا تب آقوا مغلج آه بماوطاتنو مرها قبرو يهتتناك أكو ملو مغلج آون حارو ميديا باللازق جيتور النانتي مياقر بيهونا لنتكتاتلو قبزات شوالان نور إسلامي سنتر يتمسرت بتنا راسو سنيامت بماس ملكت يمسقانا ناي ما سريا مرحا قبر آكايدم إهم بالسامنتوست كنبرو مرحا قبروش أندونو نور إسلامي سنتر يتمسرت بتنا راسو سنيامت بماس ملكت انقديه لتقوامو قولها استوات أولا بركتو آكالات يمسقانا أندو يكت أي مقراف ما بسريا مرحا قبر شراتنا ديس هوتيل يكت هازت أنيو لتشاس راس ديس أمثلت دماغ سنسرات آكايدوال بشراتنا ديس هوتيل بتكايدو مرحا قبر لهم تحلالك ياغراحشن أليموش يمجلس همراروش تواكي أستاذوش إننا دائيوش عندهم تريد رقلاتشو بركات تانجروش تغيطوال نور إسلامي كسينتر كتلايو إسلامي وكاتوش كماس جبت ناكادامي كال روتاماروش إن يافران دمي قنية تغلس أسيحون بتاج أماريو قنبارك أدام يميادر قبت يميادر قوت بركات تا بقوارا قوت إنك سكاتي يكناونا دمي قيتا قلسوال تقوامو يسد إمي قنيونا قلقلوث لما ساد عندهم تسات فون قطعينت ያለው መስረት ላይ ለመጣል እንደሁም ያቀደውን ፕሮጀክት ሁሉ ለማድረግ የገቢ ማሰባሰቢያ ምርሃ ግብር በለተወከይዷል ኖር እስላሚክ ሴንተር በቀጣይ ለማስገንባት ያቀደው ማከለም 60 ሚሊዮን ብር የሚፈይ ሲሆን በካታ 9 በነበረው ምርሃ ግብር ላይ ከ16 ሚሊዮን ብር በላይ መሰብሰብ ችሏል ይህ ካቀደው ሩቡን ሲሆን ለላው ሙስሊም ማህበረሰብ በተለይ ኖር እስላሚክ ሴንተር የሚሰራውን ስራ ተረርቶ ملو بجتون لمملات انجدي مسلم محبر سبك قونون ديك وامنو ريك الرابعو بإباد الرحمن مسجد محبر سبك أفاقل قلوتي تسرى النس أي مسراجان يوهاك ربوت تمرك يقول في قرانو كفلك تمه حيرت إينا كوابي ميقن يو إباد الرحمن مسجد بتلايو لمحبر سبك ميتك مبركاتا تكباراتن بمكانواني ميتاوكسي هون إكالت سلاسة والشاسرة سدستامت الدتم نسأي مسأداجانا يوهاك ربوت يوردا يمنغست همراروش مجلس اندهم يمسجدو كوميتوش بتغنيو بتمرقو لاغل قلوت كفتهون وال بذلك جوتو لاي تغنيو تيكفلك ثمانا يمنغست يسرا حلافيوش يمجلس همراروش يبادر همان مسجد كازي قدم ركات تبقو تكباراتن بباكناون للوش يمنت تقوامات آراء يميون تكبار يفتس امي ميكين تلك تقوام هونون تناغرو علم نوران با مسجدنا مدرسة بدمك التمرق بعدیس اوه نفاسر کلاف تو کفلک تمایت بتلم دو سفرات بلو بمیت رواکا و بی میگنیو نورام با مسجد نام درسها ایکاتی سالس اول دشاس راست دست همثلت بدمک اتمر رقال مسجد نام درسها مرک امرها قبرولای دعا توچ اول موش جوست هاتوچ نفاسر کلاف تو کفلک تماسل من نگو داوش بکر بیتی سر حلافیوچ اکوابی نواروش تگیت وال بمرکو منگری یتالق و نیرم دان ور
በማስመል ከተላዩ ዳኤዎችና መሻይኮች ዳአ ማድረጋቸው ተገልጿል። በመጨረሻም ለመስጂዱ ግንባታ ተጀምሮ እስከሚጠናቀቅ ድረስ የተሰጣቸውን ኃላፊነት ለተወጡና ሁለንተናዊ አስተዋጽኦ ላበረከቱ ባለሙያዎች ኃላፊዎች የምስጋና ሰርቲፊኬት በኑራምባ መስጂድ ኮሚቴ እንደተበረከተላቸው ተገልጿል። የሲርለና በጓራጎ ድርጅት ከ3.2 ሚሊዮን ብር በላይ ወጪ በማድረግ ለ1250 በላይ ለሚሆኑ ቤተሰቦች የረመዳን አስቤዛ ድጋፍ አደረገ። የሲርለና በጓራጎ ድርጅት ለየቲምና ምስኪን ወገኖች ለረመዳን ጾም የሚሆን የአስቤዛ ድጋፍ አድርጓል። ድርጅቱ አጠቃላይ ድጋፍ ያደረገላቸው ቤተሰቦች ቁጥር 1235 ሲሆን ከነዚህም ውስጥ 2235 የሚሆኑት የክርስትና እምነት ተከታይ ሲሆኑ ከ1000 በላይ ወገኖች ደግሞ ሙስሊሞች ናቸው ተብሏል። የሲርለና በጓራጎ ድርጅት የኑሮ ውድነትን ምክንያት በማድረግ ለረመዳን ለየቲሞች ያደረገውን የአስቤዛ ድጋፍ በ3 ሚሊዮን 200 ሺህ ብር ወጪ የተደረገበት ሲሆን አጠቃላይ አምስት አይነት የረመዳን አስቤዛ ማለትም ቴምር፣ ዘይት፣ ዱቄት፣ የሾርባህልና ጤፍ ድጋፍ ከተደረጉ አስቤዛዎች መካከል ናቸው ነው የተባለው። የሲርለና በጎ አድራጎት ድርጅት እንግዲህ በተለያዩ የበጎ ስራዎች መስራት የሚታወቅ ሲሆን ከነዚህ ውስጥም የአልባሳት ድጋፍ፣ የአስቤዛ ውድህያ ስጦታ፣ የተለያዩ የገጠሪቱ የሀገሪቱ ክፍል ከ270 በላይ የውሃ ጉድጓድ ቁፋሮችን በመስራት ለህብረተሰቡ አስረክቧል። እንግዲህ ረመዳን አስቤዛ ድጋፍ ሲያደርግም የአዲስ አበባ ከንቲባ አማካሪን ጨምሮ የመንግስት የስራ ኃላፊዎች፣ ዘምዘም ባንክ ዋና ስራ አስፈጻሚ እንዲሁም ሌሎች ጥሪ የተደረገላቸው እንግዶች የተገኙ ሲሆን የተደረገው ድጋፍን የሚበረታታና የድርጅቱ የሚሰራው ስራ እጅግ በጣም ጠንካራ በመሆኑም መንግስትም ሆነ ማህበረሰቡ የሲርለናን የመሳሰሉ በጎ አድራጎት ድርጅቶችን ሊያጠናክር እንደሚገባም ነው ጥሪ ያቀረቡት። በመጨረሻም ይህ ድጋፍ እንዲሳካ አስተዋጽኦ ላበረከቱ አካላት የምስጋና ሽልማት ከሲርለና በጎ አድራጎት ድርጅት ተበርክቶላቸዋል። ታላቅ የዳዋ ኮንፈረንስ በሚሊኒየም አዳራሽ ተካሂዷል። ይህ በሳምንት ውስጥ ከነበሩ አበይት ጉዳዮች መካከል አንዱ ነው። እንግዲህ ረመዳን ከመግባቱ በፊት ነው ይህ ዳዋ የተደረገው። የነሲያ ኮንፈረንስ በሺዎች የሚቆጠሩ ሰዎች በተገኙበት በሚሊኒየም አዳራሽ ነው የተካሄደው። በኢብኑ መስዑድ ኢስላሚክ ሴንተር አማካኝነት የተዘጋጀው ታላቅ የነሲያ ኮንፈረንስ ላይ ስለ ተውሂድ፣ ስለ ቁርአን ዳዋ የተደረገ ሲሆን የጠቅላይ ምክር ቤቱ ፕሬዚዳንት ሼህ ሀጅ ኢብራሂም ቶፋ ባደረጉት ንግግር እንግዲህ በመድረኩ ወይም በዳዋ መድረኩ ላይ ማለት ነው ነሲያ ቲቪ ሙስሊሙ ማህበረሰብ በእውቀት እንዲመራ የበኩሉን አስተዋጽኦ እያደረገ እንደሚገኝ ገልጸው ኮንፈረንሱ ላይ በመገኘታቸውም የተሰማቸውን ደስታም ገልጸዋል። ኮንፈረንሱ ልምና ሀገራችን አልፎ በዓለም አቀፍ ደረጃ ይሰራጭ ዘንድ አሻራቸውን ያሳረፉ ሰዎች የሚያሳይ ልዩ ዶክመንታሪ ቀርቧል። አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሸህ ሱልጣን አማኔባ እንደገለጹት ኢብኑ መስዑድ ኢስላሚክ ሴንተር ዘርፈ ብዙ ተግባራትን እየሰራ እንደሚገኝ አስታውሰው ህዝበ ሙስሊሙም ተቋሙን እንዳግዝም ጥሪ አቅርበዋል። በመጨረሻም በሼህ ኤልያስ አህመድ አስተማሪ መልእክቶች የተላለፉ ሲሆን በሼህ መሐመድ ሐሰን ፈድሉና በዶክተር ጄላን ሀደር ደግሞ ዱዓ በማድረግ ዝግጅቱ መጠናቀቁን ባልደረባችን ሲራጅ ሙሰማ ዘግቧል። ታጅ 14 የቁርአን ቲላዋ መድረክ በኢባር ረህማን መስጂድ ተካሄደም። ይህም በሳምንት ውስጥ ከነበሩ ጉዳዮች መካከል አንዱ ነው። የቁርአን ትውልድ ማህበር ያዘጋጀው የቁርአን ቲላዋ መድረክ 14ኛ ጊዜ ወይም ታጅ 14 መጋቢት 2016 ዓመተ ልደት በኢባድ ረህማን መስጂድ በድምቀት ተካሂዷል። በመድረኩም ኡስታዝ አቡበክር አህመድን ጨምሮ ኡስታዞች፣ ቃሪዎች እንዲሁም በርካታ የአካባቢ ሙስሊሞች መገኘታቸውም ነው የተገለጸው። ይህንን ፕሮግራም ሙሉውን ሃሩን ሚዲያ በሌላ መድረክ ወደ እናንተ የሚያደርስ ይሆናል። በሀዲያ ዞን ጊቤ ወረዳ ሆመቾ ከተማ መቀበሪያ እና መስገጃ ላጡ ባይተዋር ሙስሊሞች ከ1,400,000 ብር በላይ ለመስጂድ የሚሆን ቦታ ግዢ እንደተፈጸመላቸው ተገልጿል። በሀዲያ ዞን ጊቤ ወረዳ ሆሞቾ ከተማ መቀበሪያና መስገጃ ላጡ እንግዲህ ባይተዋር ሙስሊሞች ከ1.4 ሚሊዮን ብር በላይ በሚሆን ወጪ ሀሩን ሚዲያ ደቡብ ስቱዲዮ ከዚህ ቀደም በሰራው ዘገባ አማካኝነት መረጃ የደረሳቸው ሀይር ፈላጊ ሙስሊሞች ወንድም እህቶች አማካኝነት ነው ግዢ የተፈጸመላቸው። 900,000 ብር ክፍያ ተፈጽሞ ቀሪ 500,000 ብሩ ደግሞ ለሁለት ወር ጊዜ ገደብ እንደተሰጣቸውም የደቡብ ስቴዲዮ ባልደረቦቻችን ያነጋገሯቸው የሆሞቾ ቢላል መስጂድ ጀማዎች የገለጹ ሲሆን ቀሪውን ክፍያውም እንግዲህ ይህንን ፕሮግራም የሚመለከቱ ሙስሊም እህት ወንድሞች እንዲከፍሉላቸውም ነው የመስጂድ ኮሚቴዎቹ
ጥሪ ያቀረቡት። በቱርኪ ድሮን ውድድር ላይ የሚሳተፍ ኢትዮጵያ ወጣት እያነጋገረ ይገኛል። ባለፉት ዓመታት በኢትዮጵያ ከ28 በላይ የፈጠራ ስራዎችና 6 የድሮን አይነቶችን የሰራው የፈጠራ ባለሙያ ኢብራሂም አሊ በሀገረ ቱርክ መማር ከጀመረ 1 ዓመት ያስቆጠረ ሲሆን በዚህም በቱርክኛ ቋንቋ 98 በማምጣት ወደ ሶፍትዌር ኢንጂነሪንግ ትምህርት ያለፈ ወጣት የቱርክ ታዋቂ የድሮን አምራችና ኢንጂነር በሆነው በሰልጁክ ባይራክተር የሚዘጋጀውን የድሮን ውድድር ላይ በመሳተፍ በዝግጅት ላይ እንደሚገኝም ነው የተገለጸው። ከውድድሩ ባሻገር ሀገራችን ኢትዮጵያ ወደ ዲጂታል እያደረገች ያለውን ጉዞ ለማገዝም የሶፍትዌር ኢንጂነሪንግ እውቀት በመጠቀም ቱርክ ያሉ ሶፍትዌሮችን ወደ ሀገር ለማስገባት የህዝቡን ኑሮ የማቅለል አላማ እንዳለውም ነው የተገለጸው። ይህንን ለማሳካትም ዩኒቨርሲቲው ከሚመለከታቸው የቱርክ ፕሮፌሰር እንዲሁም የሶፍትዌር ድርጅቶች ጋር በመተባበር በመማከር ላይ እንደሚገኝም ነው የተገለጸው። በድሬዳዋ ከተማ የጎዳና ላይ ኢፍጣር የማስጀመሪያ መርሃ ግብር ደማቅ የጎዳና ላይ ኢፍጣር ተካሄደም። በድሬዳዋ ከተማ እንግዲህ ምድር ባቡር ተብሎ በሚጠራው አካባቢ በረመዳን 3 ደማቅ የኢፍጣር ፕሮግራም ተካሂዷል። በኢፍጣር መርሃ ግብሩ ላይ የከተማዋ ከንቲባ አቶ ከድር ጀዋርን ጨምሮ እጅግ በርካታ ሙስሊሞች መታደማቸውም ነው የተገለጸው። በተመሳሳይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተዘጋጀ የኢፍጣር መርሃ ግብር በሽራተን አዲስ ሆቴል ተካሂዷል። በታላቁ የረመዳን ወር በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አማካኝነት በርካታ የህብረተሰብ ክፍሎች የተገኙበት የኢፍጣር መርሃ ግብር በሸራተን አዲስ ሆቴል ተካሂዷል። በኢፍጣር መርሃ ግብር ላይ የጠቅላይ ምክር ቤቱ ፕሬዚዳንት ሼህ ሀጂ ኢብራሂም ቱፋ እንደተናገሩት ይህ ወር ከመቼውም በላይ የአብሮነት የመተሳሰብ ወር በመሆኑ ሙስሊሙ ማህበረሰብ የተቸገሩ ወንድምና እህቶችን በመደገፍ እንዳሳልፍም ጥሪ አቅርቧል። የጠቅላይ ምክር ቤቱ ፕሬዚዳንት አማካሪ ኡስታዝ አቡበክር አህመድ በበኩላቸው ታላቁ የረመዳን ወር የመተሳሰብ የመረዳዳትና የአብሮነት ወር በመሆኑ ሙስሊሙ ማህበረሰብ የተቸገሩ ወገኖችን በመርዳት እንዳሳልፍም ነው የጠየቁት። በዚሁ መርሃ ግብር ላይ የጠቅላይ ምክር ቤቱ ስራ አስፈጻሚዎች፣ የአሊሞች ጉባኤ ስራ አስፈጻሚዎች፣ የፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስትር ክብርት ዶክተር ኤርጎጌ እንዲሁም የተለያዩ ሀገራት አምባሳደሮች፣ የክልል መጅሊስ ስራ አስፈጻሚዎች፣ ዱአቶች፣ የተለያዩ የህብረተሰብ ክፍል ተወካዮች፣ የእስላማዊ ሚዲያ ተወካዮችም የተገኙበት የኢፍጣር መርሃ ግብር በአዲስ አበባ ሸራተን አዲስ ሆቴል መካሄዱም ነው የተገለጸው። ከ25 ዓመት በላይ አገልግሎት መስጠት አቁሞ የነበረው የጉለሌ ሙስሊሞች መካነ መቃብር በቅርቡ ስራ እንደሚጀምር ተገለጸ። የጉለሌ ሙስሊሞች መካነ መቃብር ከ25 ዓመት በላይ አገልግሎት ውጭ የነበረ እናም አሁን ላይ በአሁኑ ሰዓት ያልተቀበረባቸው ሰፋፊ ሜዳዎችን በማጽዳት ለዳግም አገልግሎት እየተዘጋጀ መሆኑንም አንስተዋል። አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስራ አስኪያጅ የሆኑት አቶ ሪያድ ጀማል እንደገለጹት ደግሞ የሙስሊሞች መካነ መቃብር መጋቢት 25 ረመዳን 17 በይፋ አገልግሎት መስጠት ይጀምራለን ብለዋል። አቶ ሪያድ አክሎም እንግዲህ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከባለፈው ዓመት 2015 ዓ.ም ጀምሮ የመቃብር ጉዳዮችን በሚመለከት ኮሚቴ አዋቅሮ በልዩ ትኩረት እየተሰራበት እንደሆነም አንስተዋል። የከተማው የመቃብር ጉዳዮች አስፈጻሚ ኮሚቴ ሰብሳቢ ኡስታዝ አብዱራህማን ጀዋር እንደገለጹት በአዲስ አበባ ህዝበ ሙስሊም ማህበረሰብ የመቃብር ቦታዎች በመንከባከብ ኃላፊነቱን እንዲወጣና የጉለሌ ሙስሊሞች መካነ መቃብር አገልግሎት መስጠቱን ሲጀምር ተጠቃሚ እንዲሆንም ጥሪ አቅርበዋል። የበድር መስጂድ ኢማምና ኸጢብ የሆኑት ሼህ አብዱ ከተገደሉ ከ3 ወራት በላይ የሆናቸው ቢሆንም እስካሁን ግን ፍትህ የሰጠ አካል አለመኖሩም ነው የአካባቢው ነዋሪዎች የገለጹት። በዚህም ምክንያት ሼሁ ደማቸው ደመ ከልብ ሆኖ የሚቀር ደማቸው ፈሶ የሚቀር እየመሰለን ነው ሲሉ የተናገሩ ሲሆን በተለይም ኢማሙ የተገደሉ ሰሞን ፖሊስ በማህበራዊ ሚዲያ ተጠርጣሪውን አፋልጉኝ በሚል መረጃ ከማውጣት በዘለለ እስካሁን ያለው ነገር አለመኖሩ እንዳስጨነቃቸውናም የሼሁ ቤተሰቦች እንዲሁም የአካባቢው ነዋሪዎች ያለ ፍትህ መቆየታቸው እንዳሳዘናቸውም ከሀሩን ሚዲያ ጋር በነበራቸው ቆይታ ገልጸዋል። ሼህ አብዱ የኢሻ ሰላት ሰግደው ሲመለሱ እስካሁን ማንነቱ ባልታወቀ ሰው ከጀርባቸው በተተኮሰ ጥይት ከተገደሉ በኋላ አዲስ አበባ እስልምና ጉዳዮች እንዲሁም የፌዴራል መጅሊሱም ጨምሮ ለፍትህ እንሰራለን እንዲሁም ገዳዩን ተጠርጣሪውን በማፈላለግ የበኩላችን እንወጣለን ቢሉም እስካሁን በፖሊስም በኩል ይሁን በመጅሊሱ በኩል ለአካባቢው ሙስሊም ማህበረሰብም ሆነ ለኢማሙ ቤተሰቦች የተባለ ነገር አለመኖሩም ነው ከሀሩን ሚዲያ ጋር በነበራቸው ቆይታ የተናገሩትም። በዚህም ምክንያት የኢማሙ ደም ፈሶ የሚቀርናም ደማቸው ደመ ከልቡ ነው የሚቀር እየመሰለን ነው ሲሉም
ከሃሩን ሚዲያ ጋር በነበራቸው ቆይታ ተናግረዋል። የተከታተላችሁ የምትገኙት ከጁማ እስከ ጁማ ፕሮግራማችን ነው። ክብራትና ክብራን ተመልካቾቻችን ከጁማ እስከ ጁማ ፕሮግራማችን ዘወትር በየሳምንቱ ለተጁማ ወደናንተ የሚደርስ ልዩ ፕሮግራማችን ነው። ከባህር ማዶ ያገኘነውን መረጃ ወደናንተ እናደርሳለን። በፍልስጤም እንግዲህ በእስራኤል አማካኝነት እጅግ በርካታ ንጹሃኖች እየተገደሉ ይገኛሉ። ይሁንና በፍረስራሽም ውስጥ ቢሆን ረመዳንን እየጾሙ ሰላታቸውንም በፍረስራሽ በሚያሳዘን ሁኔታ ውስጥ ቢሆን እየሰገዱ ይገኛሉ። በተከበረው በቅዱሱ አልአክሳ መስጂድ የኢሻና የተራዊ ሰላት በድምቀት እየተሰገደ እንደሚገኝ ነው የወጡ መረጃዎች የሚያሳዩት። በፍልስጤም እንግዲህ በተቀደሰው አልአክሳ መስጂድ ከረመዳን ከገባ ጀምሮ ከረመዳን አምስት ድረስ በድምቀት እየተሰገደና ሽዎች በመስጂዱ ውስጥ እየሰገዱ እንደሚገኙም ተገልጿል። ሁላችንም በዚህ ረመዳን በዱዓ ልናስታውሳቸው ልናስባቸው ይገባል። ከዛ ባሻገር በሀገራችንም በተለያዩ አካባቢዎች በጦርነት ተፈናቅለው እንዲሁም በረመዳን ቤታቸው እየፈረሰባቸው የሚገኙና ጎዳና ላይ እየወደቁ ያሉ ዜጎችን ልናስታውሳቸው በዱዓ ልናስባቸው ይገባል። ከዛ ባሻገር የሚመለከተው አካልም ይህንን ጉዳይ ትኩረት ሊሰጠው እንደሚገባ ጥሪያችንን እናቀርባለን። የዛሬው ፕሮግራማችን ላይ ያበቃል። ስለተከታተላችሁን ምስጋናችንን እናቀርባለን። እስከ ጁማ ፕሮግራማችን ሳምንት ሌሎች መረጃዎችን መለሳል። ለዛሬ ዝ ላይ እናበቃለን። ሰላም ለሀገራችን፣ ሰላም ለዓለማችን። ረመዳን የኢባዳ ወር እንደሆነልን ምኞታችን ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።